ከዚያ በላይ መስራት ነበረብን አንድ ነው። ከዚያ በላይ ሰርተን እሱም ቀጣይ መሆን ነበረበት። ቀጣይ ማለት ጠባብነት የሌለው ፖለቲካ ሁኔታ፣ ኮራፕሽን ሙስና የሌለበት፣ ብልሹ አሰራር የሌለበት፣ መልካም አስተዳደር የማይጎድልበት፣ ጸረ ዲሞክራሲ የሆነ ውስጥ ድርጅትም ከህዝቡ ጋር እነዚህ ኢህአዴግ አይደንቲፋይ ያደረጋቸው ችግሮች የሌሉበት አገር ሆኖ ልማቱም ከዚያ ያፈጠነ፣ የልማቱ ሞተሮች ደግሞ እነዚህ ዲሞክራሲያዊነት፣ ልማታዊነት፣ ዲሞክራሲ፣ መልካም አስተዳደር እነሱንም ጸድተው መቀመጥ ነበረባቸው። ማለት ለዲሞክራሲያዊና ልማታዊ መንግስት ምቹ ሁኔታ የሚፈጥር ማለት ነው። ጠባብነት ጸረ ዲሞክራሲ ነው። ዲሞክራሲ በጠባብነትና በትምክህት እያሉ ልታደርግ አትችልም። ማለት አለ ብለህ ለመናገር አትችልም። ኮራፕሽን ካለ ልማታዊነት አለ ለማለት አትችልም። እና እነዚህ ለምን አይነ ወይ ባጭሩ እነዚህ ጸረ ዲሞክራሲ ጸረ ልማት የሆኑ ጉዳዮች ለምን መገለጫዎች ናቸው ብለው ትክክል ነው፣ መገለጫዎች ናቸው። እና ምንድን ናቸው? ምንድን ነው ኮዙ? ምንድን ነው መንስኤው የሚባል ግን እኔ አልፎ አልፎ እናገራለሁ። የህዝባዊነት መሸርሸር ነው። ህዝባዊነት ተሸርሸረዋል። የህዝብ ያሳለፈው ስቃይ አለ። በዓለም ተወዳዳሪ የሌለው ስቃይ ተሰቃይቷል። ፖለቲካሊ፣ ኢኮኖሚካሊ ኤንድ ሶሻል አይሁዶች ተበድለናል ይላሉ። አይሁዶች የተበደሉትና ኢትዮጵያ ህዝብ የተበደለው ይለያያል። ይሄ ይከፋል። ተወዳዳሪ የለውም። ብናጠናው ተወዳዳሪ የለውም። ተወዳዳሪ ነው። ተገደሉ፣ ተገደሉ። እንደኛ አልተራቡም። እኛ የበለጠ ተራ፣ እኛ የበለጠ ታመምን፣ ሞት ከአባብ ኦል። ግን እኛ እንደ ባህርያም ተሸጥ፣ ወደ ባህር ማዶም፣ ወደ እርስ በረሳችን ዘርፎር። ይሄ አውቀን ይሄ አሁን ያለንበትም ተገንዝበን ነበር ኤጌን በዓለም ነበር ኤጌን የሚል ህዝብ ካለ ማለት ያለበት ካለ ኢትዮጵያ ያለፈ ይብቃ። ይሄ ያልተገነዘበ ይሄ ፕሮፐር ግንዛቤ ያልተወሰደበት አሁን ያለበት ሁኔታም ፕሮፐር ግንዛቤ ያልተወሰደበት እና እንዳልከው መገለጫ ናቸው። ኮዝ ግን ጸረ ህዝብ ጸረ ህዝብነት የኢትዮጵያ ስቃይ ያልተገነዘብን ፕሮፐርሊ ያለበት ደረጃም ፕሮፐርሊ ያልተገነዘብን። እንደዚህ ቢሆን ኖሮ ኮራፕሽን አይመጣም። እንደዚህ ቢሆን ኖሮ ጠባብነትና ትምክህትም አይመጣም። አንድ ነው የተሰቃየ ነው። የደረጃ ልዩነት የለውም ማለት አይደለም። አንድ ነው የተበደልነው። አንድ ስለሆነ ፋክት ስለሆነ አንዱ ትንሽ ቀለል ይላል፣ አንዱ ትንሽ ቀለል ይላል። የዲግሪ ጉዳይ ደግሞ ቁም ነገር መወሰድ የለበትም። ስለዚህ የህዝባዊነት መሸርሸር ነው። እኛ እንደ ጃፓን ለምን አንሆን? ምንድን ነው የሚጎለን? ወይም ተጠምቶ ሰዎች አይደለንም ማለት ነው። ሰዎች ነን ብለን ግን ተነስተናል። ሰዎች ነን ብሎ ለማየት አለመሞከር የህዝባዊነት መሸርሸር ነው። የህዝብ ገንዘብ መስረቅ፣ ህዝብ ማንገላታት፣ አሁን በአሁኑ ሁኔታ ጠባብነት ለትምክህት ጠላቶቻችን የነበሩ ከጠላቶች ጋር ይኖራል ህዝብ። እንደዚህ ጠላቶቻችን ነበሩ ብለን አላስተማር ነው። ከጠላት ጋር አብረን ቆየን። ጠላት ማለት
ዲሞክራቲክ ዴቨሎፕመንት አርስተር ያለ ስናያቸው የተቆጠሩት የታወጁት ያለ ጸረ ዲሞክራሲ ናቸው፣ ጸረ ልማት ናቸው፣ ጸረ ሰላም ናቸው፣ ጸረ ስቴትም ናቸው። ዲሞክራቲክ ዴቨሎፕመንት መንግስት ጸረ መንግስት ነው፣ መንግስትም ልትመሰርት አትችልም። እና ኃጢአቶቹ ህዝባው ሆነን ኃጢአቶቹ በትክክል አላየ ናቸው። እኔ ከዚህ ጀርባም ህዝባዊ ያለ መሆን እንግዲህ መሸርሸር ነው ብለዋል። መሸርሸር ድርጅቱ እሴቶች ነበሩት። በተለይ ነበረው አመራር በትግሉ ጊዜም ተይዘው የመጡ እሴቶች ነበሩ። እነዛ እሴቶች አንደኛው ህዝባዊነት ነው፣ አሁን የሚሉት አቤታዊነት ነው፣ ጓዳዊ ፍቅር ነው፣ የድርጅት ፍቅር ነው። እንዲህ እንዲህ የሚባሉ ነገሮች በሙሉ እንዳይኖሩ አሁን ተሸረሸረን በለው ጠፋን በለው ጎደለን በለው ከነዚህ ሁሉ ጀርባ ደግሞ ድርጅቱ ሊሰራቸው የሚገቡ ነገሮችን የድርጅት ስራ እየሰራ አይደለም። ለምሳሌ ካድሬ መፍጠሪያ መንገዱ ምንድን ነው? አመራር መፍጠሪያ መንገዱ ምንድን ነው? ያኔ ምን አይነት ስልጠና ይሰጥ ነበረ? አይነቱም ጥልቀቱም ስፋቱም የስልጠናው ዛሬ ምን አይነት ስልጠና በምን ያህል ስፋት በምን አይነት ጥልቀት ነው የተሰጠ ያለው? ዛሬ ኢህአዴግነት የሚጠይቃቸው ስብዕናዎች ምንድን ናቸው? መለኪያዎቹ የዛን ጊዜዎቹ ናቸው ወይ ዛሬስ? ስለዚህ ኢህአዴግነት የሚጠይቃቸውን ስብዕናዎች ትቷቸው ከሆነ መሰረታዊ ነገር የሁሉም አለት የሚሆነው የችግሮቹ አለት የሚሆነው ይሄኛው ነው ብዬ ነው የማስበው በግሌ። መሰረታዊ ነገር እሱ አይመስለውትም ወይ? ድርጅቱ እንደ ድርጅት ፕሮግራም ስለያዘ ምን ስለያዘ የድርጅት ጥያቄን ፈቷል ብሎ መደምደም የሚቻል አይመስለኝም። መሰረታዊ ነገር እሱ አይመስለውትም ወይ? የድርጅት ጉዳይን ችላይ ማለት ጉዳይ መሰረታዊ ችግር አይመስለውትም ወይ? እኔ ይቅርታ አድርግልኝ፣ እሱም እንዳልከው እኔ ድሮ ስለነበረው ህዝባዊነት እና ስለ ድሮ የነበረው ቆራጥነት በሁሉም መስኮች ማለት ነው፣ በውትድርናው፣ በህዝብ ስራ ሆን፣ በህክምና ሆን፣ በእርሻ በጫካ የነበረው እንትን የለም። አሁን ያንን ያህል ዲተርሚኔሽን የነበረው የቀረው ይቀጥልበታል ነው። ሰማዕትነት ምንም እንትን የለም፣ ገደብ የለም። ይቀጥል 100% ሹር እኔ ሰማዕት እሆናለሁ። ኮዝ ግን ድል እንደሚያደርግ አልጠራጠርም ነው እና ሲነግሩህም ሲሰው ግዳጃቸው እንደፈጸሙ አድርገው ነው የሚቆጥሩት። እና ይሄ ሆኖ ተአምር የሚባል ትግል ተካሂዶ ከተማ ስንገባ ይሄ ከከተማው ጋር የሚሄድ ከአዲሱ ኮንቴክስት ጋር ከአዲሱ ሁኔታ ጋር የሚሄድ ጥንቃቄ እናድርግ የሚል ነበረ፣ ፈታኝ ነው የሚል። ከዚያ በኋላ እያንዳንዳችን እየፈተነን እየተሸረሸር ነሄድ ተንበረከክ ነው ማለት ነው። የመንበረከክ ደረጃው ይኖራል። ዋት ኤቨር ዘ ደረጃ ኦፍ መንበርከክ የህዝባዊነት መጓደል ነው። አንዱ በጣም ህዝባዊነቱ ተሸርሸሩ አልቀዋል። አንዳንዱ ደግሞ የመጠነኛ መሸርሸር ሳይተዋል፣ ሁሉ ተሸርሸሯል። እና ይሄም ብለው ከአዲሱ ሁኔታ ጋር የሚመጥን የትግል አካሄድ አልነበረም። አሁን ሰው ምልመላ ብለሃል፣ ምልመላ ስህተት ይደረጋል። ምልመላ ሆነ ብለን ማለት በገፍ የመለመልንበትም ነበር። 97 ምልመላ ሶስት ላይ ነው ስህተቱ። አንድ ምልመላ አለ፣ ሁለተኛው ስልጠና አለ፣ ሶስተኛውና ዋነኛው ወደ ምድብ ቦታ ወደ ተቋሙ ሲሄድ ያ የተመደበበት ተቋም ስልጠና አይሆንም። ድሮ ሁሉም ስልጠና ነበሩ። ጥሬ መጥቶ አባል ያልሆነ መጥቶ ስልጠና ወሰደ። የመጀመሪያ ስልጠና ሲመደብ ያ የተመደበበት አካል ተቋም በትግል መለኪያ ሲታይ መንግስተ ሰማያትም ነው፣ ምቹነት ማለት ነው። ትግሉም አለ
መንግስተ ሰማያት ስልህ የምትሰራበት የምታገለግልበት ነው። እየተነቀፍክም እንደ ደጋፊ ነው የምትወስደው፣ አገዘኝ ነው የምትለው። ምክንያቱም በሰማዕትነት ነው የሄድከው፣ ረዳኝ ነው የምትለው። አሁን አመራመሩ ስህተት አለ፣ ስልጠናው ላይ ስህተት አለ፣ በተመደበበት አካል ደግሞ ተሪክ ነው። ይህ እኮ እንደዚህ መሆን ነበረበት ካለኝ ያን እቆጣለሁ። ድሮ መርቅ ነው የነበርኩ፣ አሁን ግን እንደሰደበኝ ነው። እናውቀዋለን እኮ ያ አናውቅም ነው ያን ጊዜ አናውቅም ነው መሪ ያለ አናውቅም። ሁኔታው ስትለውጠው እንደገና ሌላ እውቀት ይጨምራል፣ ሌላ እውቀት ይጨምራል። የእውቀት መጨመሪያ ማቆሚያ ያለው ይገርማ። ገበሬዎች ዩር ቢካሚንግ ሰርጀንስ ሜዲካል ሰርጀን ለማወቅም ማቆሚያ ያለው ያቁም ያለው ብለ አሁን አጥንተን ጨርሰናል። ዓለም ተሸጋሪ፣ ዘመን ተሸጋሪ አቆም ነው ረጋ። ይህም የህዝቡ ውደት መሸርሸር ይህ ማሳያ ነው፣ መገለጫ ነው። እና መርሱ ምንድን ነው የሚለው ማሳያዎቹ ናቸው። እነዚህ ልመላ ላይ ማገፈስ፣ ስልጠና ላይ ለብለብ ማድረግ፣ ተመድቦ ከሄደ በኋላ ግን አለቀ። ከሰረቀም የሚያየው የለም ማለት እያየው የሚያርመው የለም። እና ባጭሩ መጀመሪያ ያልኩ ነው። ምክንያቱ ምንድን ነው የሚለው ይሄ እንደ ፋክት ሆነዋል፣ እንደ ሀቅ እንደ መገለጫ ናቸው። ምንለው መንስኤው ግን ስቲል የህዝባዊነት መሸርሸር ነው። ይሄ ህዝብ እንደዚህ ብሎ መኖር የለበትም። ይሄ እንደዚህ መሻሻል አለበት። መደረግ የሌለበት ነገር መደረግ ያለበት፣ መደረግ ያለበት ነገር ደግሞ ሳይደረግ እንዳይውል እንዳያድር፣ ሳይደረግ እንዳይውል እንዳያድር ብቻ ሳይሆን በተገቢው ውጪ፣ በተገቢው ጥራት፣ በተገቢው ጊዜ የሚል መሸርሸር የህዝባዊነት መጓደል ነው። ሆነ ግን ፈርም ለቀዋል፣ መስመሩን ለቀዋል ለማለት ግን አንችልም። ታላቅ ትግል በሪ ቻለንጂንግ ትግል ያስፈልገዋል። በጣም ቻለንጂንግ ነው፣ ዋጋም ይከፈላል። ለሰማዕትነት መዘጋጀት አለብን። ወርዘ ሴቆፍ አሁን ለሰማዕትነት መዘጋጀት አጥፍቻለሁ ማለት ነው። ሰማዕትነት መጠየቅ አለብኝ የሚል ቁመና መያዝ ነው። ዘ ሃይስት ጀግንነት ከህይወት በላይ የሚጠብቀን ነው። እዚህ ላይ ካጠፋን የመሸርሸር ፍጥነቱ ተሪብል ነው የሚሆነው። ተሪብል እየበዙ ይሄዳሉ። የቀጠፍን እንበዛል፣ አለቀ ማለት። ስለዚህ የከፈልነው ዋጋ ከፍለን አሁን መድናል። ህዝባዊነት መሸርሸር ነው ዋናው ጉዳይ ይበሉ እንጂ በተለይ አሁን ኢህአዴግ ለመሆን በተለይ አመላመል ላይ ያሉት ነገር መቼም በዘፈቀደ የመጣ አባል በሂደቱ ደግሞ በተለይ ደግሞ ተዋጽኦን መሰረት ያደረገው ሂደት ደግሞ ጎላ በሚልበት ወቅት ላይ ተዋጽኦን መሰረት እያደረገ በተለይ ይሄኛው እያመዘነ ከብቃቱ ይልቅ ተዋጽኦን ለማሟላት የሚደረገው ጥረት እያመዘነ በሄደ ቁጥር ደግሞ በተለይ ደግሞ በጣም ደካማ በሆነ ያመላመል ሂደት የመጣ አመራር የቱንም ያህል ኃላፊነት ቢሰጠው ይሄ ህዝባዊነት ይኖረዋል ተብሎ አይታሰብም። ምክንያቱም በአንድ በኩል አሁን እየሆነ ያለው ምንድን ነው የኢህአዴግ መታወቂያ ዝም ብሎ ማንም ኃላፊ አግዳሚ የሚይዘው ለማንም ኃላፊ አግዳሚ የሚታደል መለኪያ የሌለው ጉዳይ ሆነና ይበልጡኑ ደግሞ ከብቃቱ ይልቅ ተዋጽኦውን ለማስጠበቅ የሚደረገው ትጋት መጨመሩ ነው አሁን ለሚታየው የአመራር ችግር መሰረታዊ ምክንያት የሚልም እይታ አለና ከብቃትና ከተዋጽኦ በተለይ ደግሞ ብቃት ያለውን አባል ከማሳደግ ከመመልመል ጀምሮ ያለውን ነገር ላይ እሱ ላይ ትኩረት አድርገው እንዲያነሱ ሊፈልጌ ነው። እሱ መሰረታዊ ችግር ስለመሰለኝ ነው። ከህዝባዊነቱ በፊት ህዝባዊ ለመሆን የማይቃጣውን ሰው ዝም ብሎ አምጥቶ ማሳደግ ካለ ህዝባዊነት ሊኖር አይችልምና ነው። ካለፈው ጥያቄ የሚመሳሰል ይመስለኛል። በምልመላው ችግር አለ ሲባል የሚመለመለው ማለት የህዝብ እንቅስቃሴ በልማትም በዲሞክራታይዜሽንም
በመልካም አስተዳደርም የህዝቡ እንቅስቃሴ ቢኖር እዲያ ያደግ መሰረታው ማህበሮች የሚባሉ ወይም ደግሞ ክላስስ ባላገሩ ነው ገበሬው ማለት ነው። ወዛ ደሮ ነው የተቃቅን ባለ ሀብት መደብ ነው ከምሁሩም ነው እና በእነዚህ ላይ የሞቀ እንቅስቃሴ ቢኖር በየፊናው በየማህበራቱ ቢኖር ንቁና ኮሚትድ የሆነ ህዝባዊነት የተላበሰ ለመመልመል ይቻል ይሆናል ይቻል ነበር። አሁን በህዝቡ ያለው እንቅስቃሴ ቀዝቃዛ ነው። እንቅስቃሴ በስራው በግብርና ስራ ይሆን ከገበሬ ነው የምንመለመለው፣ በላዋደሩም ይሆን በባለጥቃቅን ባለሀብትም ይሆን በምሁሩም ይሆን ያለው እንቅስቃሴ እንግዲህ ምልመላ ላይ የሚፈጸመው ስህተት እዚያ ላይ እንቅስቃሴ በተሟላ ደረጃ የሌለ መሆኑ ነው እና በትውውቅ በዋተበርትር ይመለመላል። ስልጠናውን ብለናል። ሲመደብም እንደሱ ነው። ከተመደበ በኋላም ያለው እንቅስቃሴ ሰው ያለ ሰው ለማወቅ አስቸጋሪ ነው። ወይ መጀመሪያ ያልኩት ነው መልስልህ ያለው ወይ ብቁ የሆነ ከላይ እስከ ታች የተደራጀ በየቀኑ የሚያመርት ሁኔታ የሚለውጥ ከመጥፎ ወደ ጥሩ መጥፎውን ሴንስ የሚያደርግ ጥሩውን እንዳይቀርብን ብሎ የሚታገል አላመረትንም እና ዋናው ድክመት የሚመስለኝ በተለይ ከተመደበ በኋላ የሚኖረው እንትን ክትትል ነው። ተመደበው በመንግስት ይሁን በድርጅት ይሁን በህዝብ ስራ ይሁን በማህበራት እዚያ ላይ ያለው ብለርድ የሆነ የደበዘዘ ሁኔታ ነው። አንደኛው መሰረታዊ ችግር መንግስትን የሚቆጣጠረው ድርጅት ነው የሚል ምልከታ ያለ ይመስለኛልና መንግስትን ሊቆጣጠር የሚችል የድርጅት ብርታት ጥንካሬ የለም። በተለይ ደግሞ አይዲዮሎጂካሊ አይዲዮሎጂው ላይ ቆሞ ሊሰራ የሚችል አመራር መፍጠር አልተቻለም። ይህ ባለበት ደግሞ ኢህአዴግ የነገ ፓርቲ ነኝ ይላል ወይራስ እንኳን የነገ የዛሬም አመራር መፍጠር ባልቻለበት አላማዎቹንም ለማሳካት ተቸግሮ እየታየ ነው የሚል አተያያለና በተለይ ሪዮት አለሙ ላይ ቆሞ ለመስራት ድርጅት መንግስትን ለመቆጣጠር የሚያስችል ቁመና መፈጠር ላይ የርሶ እይታ ምንድነው ይመስለው? ዛለ ኢህአዴግ ነገ ነው የሚለው ትክክል አይመስለኝም። ነገ ማለት መቼ ነው? ከአምስት ዓመት በኋላ ነው? ከአስር ዓመት በኋላ ነው? ከሀያ ዓመት በኋላ ነው? እንዳልነው ኢህአዴግ ካፒታሊዝም ወይም ደግሞ ነጻ የገበያ ኢኮኖሚ ሲያውጅ የነጻ ገበያ ኢኮኖሚ ተጠቃሚ አይደለም ዳይሬክትሊ ኢህአዴግ አባል ማለት ነው። ዋናው የነጻ ገበያ ኢኮኖሚ ተጠቃሚ ዋናው ተጠቃሚ እና ባለቤት ልማታዊ ባለሀብቱና ወዛደሩ ናቸው። እነሱ እየተጠቀሙ እነሱ እየመሩ የስርዓቱ ባለቤቶች ስለሆኑ ነው ሀገሪቱን የሚያሳድጓት የሰላም የልማት የዲሞክራሲ ሀገር ሊያደርጓት የሚችሉ እነዚህ የሉም ብለናል። አልነበሩም መጀመሪያም አሁንም በተሟላ ደረጃ የሉም እና ይሄ ምን ማለት ነው? ገበሬው በሙሉ ባለሀብት መሆን አለበት፣ የሚያርሰው ባለሀብት መሆን አለበት ማለት ለምሳሌ 80% ምናምን አሁን ገበሬ ነው ያለው። ግሮዝ እና ትራንስፎርሜሽን እቅድ ፕላን ጂቲፒ
ትራንስፎርመር የሆነ ሲሄድ ገበሬው መጣኑ መቀነስ አለበት። አሁን እንደ ኮሪያ ካየን 3-4% ነው ገበሬው። አሜሪካ 4% ነው። እኛ 70-80 ነው አሁን ያለው። እሱ መጥፋት አለበት። ከአስር በታች ሆኖ አርቢትራሪ ነው ቁጥር ማስቀመጥ ያለው። እሱም ሀብታም መሆን አለበት። የሀብታም ሀገር መሆን አለበት። ገበሬውም ሀብታም ማለት ነው። ወይም ለባርደር ይሆናል ወይም ሀብታም ይሆናል። እና ይሄ ኢህአደግ እኔ ያለ ስራዬ ነው የምሰራ ያለው። ሀገሩ ባዶ ስለሆነ ካፒታሊዝም ሀገራዊ ስርዓት ለማድረግ እና የነገ ፓርቲ ነኝ አይልም። የኔ ድል እኔ የምጠፋበት ሁኔታ ስፈጥር ነው። ግራጁዋል ማለት ነው። ለምሳሌ ባይናው ዲሞክራሲያዊ ፓርቲዎች መመሰረት ነበረባቸው። ወዛደር መሰረት ያደረጉ፣ ቡርዥዋ መሰረት ያደረጉ፣ ልማታዊ ባለሀብት ማለት ነው። ዘን እነዚህ አፍተር ሳም ይርስ ኢህአደግን እየሸረሸሩ እየሸረሸሩ ኢህአደግ መክሰብ አለበት። ስለዚህ ኢህአደግ የነገ ፓርቲ ነው ወይ? ኢህአደግ ካፒታሊዝም በኢትዮጵያ ዶሚናንት ለማድረግ ነገ ሳንል መውረጥ አለበት፣ መቀላጠፍ አለበት። ዋት ኢዝ ዛት ነገ 10 ዓመት 20 ዓመት 15 ዓመት ዘርፎር ኢህአደግ የነገ ፓርቲ ሳይሆን ኢህአደግ ካፒታሊዝምን አሳድጎ ለመጥፋት አሁን ቁመና አለው ወይ ነው ጥያቄ ቢሆን የሚሻለው። አሁን ባለበት ቁመና አሁን ማለት ነው። ኮራፕሽን ካለ ልማታዊነት የለም። ጠባብነት ተምክት ካሉ ዲሞክራሲያዊነት የለም። ስለዚህ ኢህአዴግ አሁን ምንድነው ማለት ያለብን? ቶሎ ብሎ ፕሮግራሙ ላይ ምን ይላል? ልማታዊ ባለሀብቱ መተኪያ የሌለው አጋር ነው ይላል። አሁን ትንሽ ጀምሮ ቢሆን ተደራጅቶ ቢሆን በፓርቲ ዋትኤቨር ዘ ሲትስ ምን ያህል ወንበር ያገኘ በፓርላማ ሚኒስቴሪያል ፖስት ቀጥታ ይዛል። ባለቤቱ ነው፣ መተኪያም የለው። ወዛደሩም አሁን ኮር ፓርቲ ፈጥሮ ቢሆን ግዝፈቱ መጠኑ ምን ያህል ይሁን ሚኒስቴር ፖስት ይሰጠዋል። ባለቤት ነው። ስለዚህ መቼ ነው የሚያስረክበው? አሁን ባለበት ቁመና የማስረከቡ ፍጥነት ምን ያህል ይሆናል? ግራጁዋሊ እያስረከበ ሪደንደንት ማለት ነው። አማርኛውም እንደሱ ሪደንደንት ወይም ደግሞ ዲስፖዛብል የሚሆነው ያሉትን ችግሮች አይደንቲፋይ ስላደረገ ችግሮች ቻለንጂንግ ነው። እነዚህን ፈቶ ግን እንዳልኩት ገበሬው፣ የተወሰነው ባለሀብት፣ አብዛኛው ስኪልድ ወርከር ወዛደር እየሆነ ሲሄድ ያደግ ገበሬ ነው መሰረት ያህል። አሁን ኢትስ ቨሪ ኢሰንሻል አገሯን ማሳድጋት ባለሀብቱም ማሳድገው እነዚህ መሰረት አድርጌ ነው። ስልጣኑ ግን ይረከባል የሚል ነው። እና አሁን ባለበት ግን ፈተና አለው። ፈተናዎች አስቀምጠዋል። እነዚህ ካልመጡ ደግሞ እነዚህ ባለቤቶች ካልመጡ ደግሞ ልማትም ዲሞክራሲያዊነትም ፈተና ውስጥ ይወድቃል። ስለዚህ ጂቲፒ ማቀላጠፍ ትራንስፎርሜሽን ማለት ኢኮኖሚክ ትራንስፎርሜሽን ኢዝ ኦልሶ
ክላስ ትራንስፎርሜሽን ነው የመደብ ትራንስፎርሜሽን ነው እና ቤዚካሊ ወዳናው ነው ያለው ወዳናው ላይ ግን ያደግራሱ ያወጃቸው እንቅፋቶች አሉ ደስ ማስቆጠር እና አሁን ያለው ፓርቲዎች ይከስማሉ ያደግ እየሰራ ያለማ ያለማ ነው እነዚህ ፈታኞች ግን ስለ ኢትዮጵያ ህዝብ የነበረ ስቃይ የማይረዳቸው ስላሁን ያለበት የማይረዳቸው ስለ ያደግም ሀገር የፈጠረ ድርጅት ሀገር ሲፈጥር ግን ያወጃቸው ድክሞቶች ያሉት እነዚህ ድክሞቶች መቅረፍ አለበት ታሪካው ምን አለው ብሎ መሰለፍ ሲገባቸው እንደ ዋንኛው ጥራት ያደግ ማድረጋቸው እኔ ለመሆኑ ሀገራውነት አላቸው ወይ እንግዲህ ጥያቄ ነው ማለት ነው ብዙ ድክመት ያለበት ለመጀመሪያ ጊዜ ህዝባውና ሀገራዊ ኃይል የተገኘው በኢትዮጵያ መሬት አሁን ነው ያደግ የተቃዋሚ ፓርቲዎችን መጣበታለን ግን እንደው አሁን የተከሰተው ችግር እንደ ሀገር ያለው ኢህአዴግ አወጀው ለየው ያሉት ችግር አሁን ኢህአዴግ ለይቶታል አይቶታል ያሉት ችግር አገር የማፍረስ አቅም ያለው ችግር ነው ይባላል ባንድ በኩል ሶ ይሄን ከቅድም ጀምሮ የሚሉንን ነገር መፍትሄ ሊሰጠው የሚችለው መሰረታዊ ስራ ታዲያ መሰረታዊ እርምጃ ታዲያ ምንድነው ምንስ ነው እየሆነ ያለው አሁን ምንስ ነው የግድ መደረግ ያለበት አሁን መደረግ ያለበት እኔ አማራው ውስጥ ያለው አሁን ይደረጋል ተብሎ የታወጀው በጥልቀት መታደስ ነው። በጥልቀት መታደስ ምንድነው የሚያመለክተው ችግሮቹ ጥልቀት አላቸው ነው። እና እነዚህ ችግሮች ስለምን ፈታኞች ናቸው? የተበላሸ ነው ስለዚህ መዛ ባብነት እናንበረብድ ትምህርት እናንበረብድ ስለበዛን በኢህአዴግ አካባቢ ፈታኝ አድርጎ ቻሌንጅ ዘ ኦፖርቹኒቲ ግን አለ ጸጋው ግን አለ ማለት የኦፖርቹኒቲ እድል አለ እና ያደግ እነዚህን እድሎች የመፍታት እድል ማለት ነው ፈታኝ እድል ቻሌንጂንግ ኦፖርቹኒቲ መፍታት አለብኝ በጥልቀት ብሎ ጥልቀቱ የተገነዘበ ጥልቀት ነው የችግሩ ጥልቀት የተገነዘበ የበጥልቀት መታደስ ነው የፍጥነቱ ብዬ ላስቀምጥ አልችልም ግን እንደሚፈቱ ግን እተማመናለሁ ያደግ ይገነዘባል እነዚህ ካልተፈቱ እድገቱ በጣም አስጋሚ እንደሚሆን ውሎ አድሮ እዚህ ሀገር የምትተከለው ስርዓት እንደ ሌሎች የአፍሪካ ሀገሮች እንደሚሆን እንደ ሌሎች የአፍሪካ ሀገሮች ሆኖ ስለመቀጠል ይቻላል ወይ ይች ሀገር ትቀጥላለች ወይ ይባል given the diversity given አሁን ያለው እንትን አጥራጣሪ ይሆናል ያግሪት ሁሉ ዋስትናው ምንድነው? ዋስትናው ምንድነው? ዋስትናው እንደሚፈታው እርግጠኛ የሚያደርግ ነገር አለ ወይ? አሁን የሚነሱ ችግሮች ቅድምም እንዳልኩት ወጥሮ የሚነሱ የነበሩ ችግሮች ናቸው። ዛሬ የተነሳ መልካም አስተዳደር ችግር የለም። ዛሬ የተነሳ የትምክትና ጠባብነት ችግር የለም። ሲባል የኖረ ነው 15 አመት ነው። እንደዛሬ ግን ያሉ ፋንዳሜንታል ችግሮች እንደዛሬ ተማጥተው ተቀምጠው ለህዝብ የታወጁበት የለም። ያለፈው 15 አመት ስንሄድ የነበረ ሙዛል ጠቅስም ጥቆማ ነው እንጂ ተማጥተው 1 2 3 4 ብለው የተቀመጡበት ጊዜ አልነበረም። አሁን ክሊየርሊ 1 2 3 4 5 ብለው ተቀምጠዋል። ችግሮቹ በፕራዮሪቲ ጥባው እንደተጠምጥ አመራው ጸረ ዲሞክራሲ ውስጥ ድርጅት ከህዝብ ጋር
ሙስናና ብልሹ አሰራር መልካም አስተዳደር። ስለዚህ የታወጁ ስለሆኑ መታወጃቸው is different. ባለፈው የነበረ identification of the problems ተቆማ ነው አልተቀስማው። አሁን እቅድ ነው። ዋስትናው ደግሞ ህዝቡ ነው። ህዝቡና በድርጅቱም ጤናማ ሰዎች የለም ማለት አይደለም። ዋና ዋስትና ግን ህዝቡ ነው። ህዝቡ ዝግጁ ነው። ጥራት ይጠበቃል። ከጠባብነት ከትምክህት ነጻ ሊወጣ ይፈልጋል። ሱናም ነጻ ያወጣ መንግስት ይፈልጋል። አሁን ያሉ ምልክቶች ህዝብ ነው ሲል ከአማራ የተዋረሩ ትግሬዎች ነበሩ። በህዝቦቹ መካከል ጥብ የለም። የተባረሩትም ትተዋቸው የሄዱ አማሮች እንደ ወገናቸው ነው። አሁን የታየው የነበራቸው ገበሬዎች የነበሩ ምናምን ንብረታቸው የሚጠብቁላቸው ህዝቦች ናቸው። ህዝቡ ነው። ትንሽ ቆይቶ ይገለጽ ይሆናል። ንብረት ጠባቂ ዋና ህዝቡ ነው። ቤት ጠባቂ ህዝቡ ነው። የነበራቸው ስራ የሚሰራው ህዝቡ ነው። አማራ ገበሬዎች ከነበሩ አርሶ ሳይገልጹት አይቆርም። አርሶ አጭዶ ሽጦ ገንዘብ ነው የሚል ስለዚህ በህዝቡ ላይ ማውደለደለው ኤክስፕሎይት የሚያደርገው ጠባብ እንደናተም ከት ኤሊት ነው። እንተን የመሰለ የለም ሌላ ግን ሌላ ነው የሚለው እሱ ነው። ይሄ ግጨው ወልቃይት እገሌ የሚባል የተወሰኑ ሰዎች ተመልምለው መጥተው ነበር መቀሌ። መቀሌ ይሄ የንብረት መጠበቅና የመሰብሰብ የመሸጥ እንኳን የነበራቸው ራሳቸውን የሚያስተዳድሩት ይልኩላቸው ገንዘብ መጀመሪያ አንዱ ሄዶ መጥተው ነበር ጠይቋቸዋል። አጋጣሚ እዚያ ነበርኩ። አይኖች ስብሰባ ሄድ ነው ከትፔሌፍ ማዕከላዊ ኮሚቴ ማለት ነው። ወልቃይት ግጨው ምናምን የሚባለው ተወክለው ህዝቡ መጡና ከግጨውና ጸገሬ ነው መጡት። ስንጠይቃቸው አንድ ቀን ነው የቆየ ነው ከምሳ በፊት አንድ ስብሰባ ከምሳ በኋላ እናንተ ተናገሩ ነው ያላቸው። ግጨው የክልል ሶስት አለ፣ ግጨው ደግሞ የትግራይ አለ የክልል አንድ። እኔ ስብሰባው አሁን እዚህ ነው የምናገረዋለሁ ማለት ይሄ ኦፊሻል ነው የምናገረዋለ ማለት ነው። ምንድን ነው ያጣላቸው? እዛቸው ባጭሩ ነው ያጣላቸው። የሚያጣላን እኮ የለም፣ የሚያጣላቸው እኮ የለም። መሬት አሉ አማራሮቹ። መሬት አያጣላንም። ነጻ ብትለቁን 20 ዓመት የተከራከሩ ናቸው። ነጻ ብትለቁን መሬቱ ያነሰ ይህን እንጨምርልህ እነሱም እንጨምርላችሁ ነው። ሕክምናችን አንዱ አምቡላንስ የትግራይ ጸገዴ አምቡላንስ አላቸው። አንዳንድ ጊዜ እኛ ጋር ታድራለች፣ አንዳንድ ጊዜ ያትሄድ የዘራችን። የሚያጣላን ነገር የለ። ለምን አትለቁንም ነው ያሉ እና ምንድን ነው ዋስትናው ያልከው? ህዝቡ ራሱ ብንነግረው መንገርም አለበት ይነገራልም ነው። እነዚህ በጠባብነት የሚጠቀሙ በትምክህት የሚጠቀሙ ወራቆታቸው ይወጡ። ስለዚህ ምን ዋስትና አለ ቢባል ጠላት ያህል ሆነ ጠላት እያልከው ራሳቸው እየሰረቁ ጠላት እንትናን ይልታል። ራሳቸው እንደዚህ እያደረጉ ጥላት እንትና ነው ይሉታል። ዘርፎር ይሄ የሌቦች
የወንበር ጠባቂዎች ፖለቲካ ትምክህትና ጠባብነት ውዙ ራሱ ለጥቅሙ ብሎ ለሰብአውነቱ ብሎ ምንም ቅሬት ያለው እና ምንድን ነው ዋስትናው ያልከው ለህዝብ መንገድ ነው። እሱ ብቻ ሳይሆን ግን ይሄ ጥልቅ ተሐድሶ ብቁ አመራር መፍጠር ካልቻለ ብቁ አመራር እኮ አሁን ምንድን ነው ዲከደንሱ የመውረዱ ፕሮሰስ ነው። የአንደርስታንድ የ15 ዓመት ነው የሚታየው አለ። ውድቀቱ ፕሮሰስ ነው። እድገቱም ለውጡም ሲሚላር ወይ ፕሮሰስ ነው። ውድቀት በአንድ ጊዜ አይመጣም። ለውጥም በአንድ ጊዜ አይመጣም። እድገት ነው። አሁን 10% ችግር ካስወገድን 10% ለውጥ ይመጣል። 20% ካስወገድ 20% እንትን ይመጣል። ካላስወገድ ዜሮ ነው። ዘርፎር ድክመቱ ባነሳኸው አሁን ፕራዮሪቲው ድክመቱ እያንዳንዳቸው የራሳቸው የቻሉ ችግሮች ናቸው እና እኔ ኦፕቲሚስቲክ የሚያደርገኝ ማለት ብርሃኑ የሚታየኝ ከነ ጥንቃቄው ነው። ኮሽስ ኦፕቲሚዝም የሚባል አይደለም። ይሄ ከተደረገ ነው። ይሄ ካልተደረገ ውድቀት ነው። እና ቴክኒካሊ እንዴት ነው የሚሆነው? ማለት ጠባብነትና ትምክህት እንደ ፖለቲካው አመለካከት የኤሊቱ ከተወገደ ለሙስና በር የማይከፍት ተጠያቂነትና ኃላፊነት ያለው የመንግስት ስርዓት ይገነባ። ሁሉም የመንግስት አካላት ፕሮፐርሊ ቢሰሩ አይደለም የምለዋለሁ። እነዚህ ቢሆን እነዚህ ቢሆን ነው የምለዋለሁ። እና እስከማውቀው ድረስ ኢህአዴግ እነዚህን ለማድረግ ፈታኞች እንኳ ቢሆኑ አቅም አለው የሚል እምነት አለ። አቅሙ ህዝቡን ይዞ ነው። ቅድም ወደ ሲያነሱት ወደ ነበረ ወደ ተቃውሞ ፖለቲካ ሚና እንምጣና በአብዛኛው በተቃውሞ ጎራ ላሉ ፖለቲካ ኃይሎች መዳከም ኢህአዴግ ተጠያቂ ነው፣ እንድንዳከም እያደረገ ያለው ኢህአዴግ ነው የሚል አሉታዊ ሚና አለው ለእኛ መዳከም የሚል ትችት ይሰነዝራል። እና ይሄ እውነትነት የለውም። እኔ የምለው እኔ ተቃዋሚ ፓርቲዎች የተወሰኑ አገኛቸዋለሁ ሪፒትሊ ከኢህአዴግ ጋር እስማማለሁ አላስማማም ሌላ ነው። መዳከማችን ኢህአዴግ ነው የሚሉት እኔ ስለ ፓርቲ ፖለቲካል ፓርቲ ምንድን ነው የሚል ጥናት እናደርግ የሚል ከነገሰ ጊዳዳ ጋር አንድ የጀርመን ኢንስቲትዩት አለ ሞክረን ነበር። ከአንድነትም ትንሽ ሞክረን ነበር። ያ ከጀርመን ጋር ነው ያም አሜሪካ ጋር ነው። እና የነዚህ ድርጅቶች መፈጠር ኢህአዴግ ፖለቲካል ስራ ስላልሰራ ስለ ታሪክም ይሁን ስለ ያዘው የፖለቲካ ዓላማም ይሁን ስላልሰራ በኢህአዴግ ድክመት ምክንያት የተፈጠሩ የፖለቲካ ድርጅቶች አብዛኞቹ መፈጠርም አልነበረባቸው። መፈጠር አልነበራቸውም በአዋጅ ማለት አይደለም፣ በፖለቲካው ስራ። እንደነዚህ ያሉ ፖለቲካል ፓርቲስ የማይቀበል ህብረተሰብ መፍጠር ነበረብን። ህልውናቸው የኢህአዴግ ድክመት፣ ልማቱ ማቀላጠፍ፣ በተለይ ደግሞ የፖለቲካው ስራ። ምንድነው ጠባብነት? ምንድነው ትምክህት? ምን ነበር ታሪካችን? የማይፈጠርበት ፖለቲካው ስራ ስላልሰራ ለህዝቡ ብሎ ማለት እነዚህ እንዳይፈጠር ብሎ አይደለም። ስራ ህዝቡ ቢነቃ ኖሮ ኢንተንሲቭ የሆነ ፖለቲካል ስራ ቢሰራ ኖሮ
ልማቱም ከተካሄደው ጥራቱና ቅርጻፌው ከዚህ የተሻለ ቢሆን ኖሮ ዘ ፖለቲካል ዴቨሎፕመንት በህብረተሰቡ የላቀ ይሆን ነበር። ኤንድ ሌሎች ፖለቲካል ፓርቲስ በተለይ ወዝ አደሩ ማህበራዊ መሰረት ያደረገ ልማታው ባለሀብቱ ማህበራዊ መሰረት ያደረገ ዲሞክራቲክ ፓርቲስ ሀገራውያን ፓርቲስ መመሰረት ይችሉ ነበር። ኮር አትሊስት አብዛኞቹ እንዳሉ ያሉ መመዝገብ አይሚን መኖር አልነበረባቸው። እነዚህ የሚሸከም ህብረተሰብ መኖር አልነበረበት። ጸረ ኢህአደግ ፖለቲካል ፓርቲስ አሁን በኢትዮጵያ መፈጠር ነበረባቸው። ኢህአደግን የሚያግዙ በማንኛውም ኮርነር ፖለቲካሊ ሊለዩ ይችላሉ። ለምሳሌ ኢህአደግ ዲሞክራቲክ ዴቨሎፕመንታል ስቴት ብለዋል፣ ዲሞክራሲያዊና ልማታዊ መንግስት ብለዋል፣ ኒዮሊበራልም ብለው ሊጀምሩ ይችላሉ። ዋቴቨር የፖሊሲ ለውጥ ሊሆን ይችላል። በአሰላለፍ ግን ሰርፕራይዝ ለዓለምም ለኢትዮጵያ ህዝብ አሁን በኢትዮጵያ ጸረ ኢህአደግ የፖለቲካ ፓርቲ አንዱ ታሪክ የኢትዮጵያ ታሪክ የሚጻፈው ኢህአደግን የሚቃወሙ የፖለቲካ ፓርቲ ተፈጥሮ ነበር። ኢዝ ዋን ኦፍ ዘ ኢምፖርታንቲስት ለትውልድ ኢፒአርዲኤፍ 70-80% ደግፈው ከኢህአደግ ልዩነት መኖሪያ የነባቸው 20-10% ዩኒክ ናቸው። ጸረ ኢህአደግ ሆኖ አሁን ሶሻል ዲሞክራቲክ የጀርመን ክርስቲያን ዲሞክራቲክ አንዱ ኤገንስሳት አይደለም የፖሊሲ እንትን ነው። አንድ ሀገራውያን ሆኖ የሚለያዩት በፖሊሲ ሪፐብሊካን ኤንድ ዲሞክራቲክ፣ ቶሪ ኤንድ ሌበር እንግሊዝ፣ በማንኛውም ሀገር አንዱ ኤገንስ አዘር አይመሰረትም። አንዱ የሚያሳየውን ድክመት በፕሮግራም ካለ አብዛኛው በፕሮግራም አይለያዩ በፖሊሲ ነው። አሁን እኮ ተሪብል አሰራር አለ በኢትዮጵያ ታሪክ። እኔ በኢትዮጵያ ታሪክ አንዱ የሚያስገርመኝ ጸረ ኢህአደግ ፓርቲ በኢትዮጵያ መመስረት አንዳንዶቹ ናቸው። ፓሲንግ ሊፕ ሰርቪስ የሚባላለን እንዳይባሉ የሚሉ ትንሽ ኢህአደግን እንትን ብሎ ማለት ቶታሊ ኤገንስት ኢህአደግ ናቸው ያሉት ሀገራውያን። ስለዚህ መዳከማችን ኢህአደግ ነው ሲሉ ተጠያቂው ሲሉ መፈጠራችሁ ኢህአደግ ድክመት። ሌላ ደግሞ ምርጫ ቦርድም ይባላል። ምርጫ ቦርድም ሰው እየቆጠረ ነው የሚመዝጋቸው። ዘባህሪ ኦፍ ፖለቲካል ፓርቲስ ኔቸር ኦፍ ፖለቲካል ፓርቲስ አያውቅም። ምርጫ ቦርድ ኢህአደግ ነው ወይስ ፓርላማ ነው ወይስ እንትን ነው ሌላ ነገር ነው? ስለዚህ we have to think and rethink ክራይቴሪያውን በማስቀመጥ ፖለቲካል ወርክ ነው ኢንተንሲቭ ይመስላል። አሁን ዓለም በሚገረምበት ደረጃ አዞም ተጠቃሚ መሆን በጀመረበት ጊዜ፣ ሀገርም እንደ አገር ሆኖ መመስረት በጀመረበት ጊዜ እርስ በርሱ ለዘመናት ሲዋጋ የነበረ ጸረ ኢህአደግ ይኮነ ሌላ በሽታ ክልል ይሄ ጸረ ኢህአደግ አመለካከት የሚሉት ምንድን ነው ያልኩ ነው። ሀገራዊ እነሱ አሁን ሊበራሎች ነን የሚሉ አሉ፣ ሶሻል ዲሞክራት ነን የሚሉ አሉ፣ አማራጭ አለን ፖሊሲ አለን የሚሉ አሉ። ግን ጸረ ኢህአደግ የሚያሰኛቸው ፖለቲካል ፓርቲ ማህበራዊ መሰረት አሁን ተለምነው ፕሮግራም የላቸው ምናምን የላቸውም ሲባሉ ፕሮግራም ምናምን ምናምን አድርገዋል። ሶሻል ዲሞክራሲ፣ ሊበራል ዲሞክራሲ የሚል አስቀምጠዋል። ዋት ዱ ዘይ ሚን? እኔ በህግ መከልከል የለም ምርጫ ቦርድ
እንትን ማስቀመጥ አለበት ክራይቴሪያ ስለ ፓርቲ ማወቅ አለበት። ያደግ ማገር የለበት ሁሉም አካውንታብል ምርጫ ቦርድ ናቸው ስለ መዝገብ ግን በስንት መከራ ይሄ ፕሮግራም ብለው ያመጡት አደረጃጀቱ ምንድን ነው? ለራሳቸው እኔ አድሚኒስትሬቲቭ መታገድ አለባቸው አለ ምርጫ ቦርድ ያስተካክል ነው ወደፊት። እነዚህ ህጋ ሆነው ተፈጥረዋል። አብዛኞቹ ግን የፖለቲካ ፓርቲ ኔቸር የላቸው ሀገራዊነትም የላቸው። ምንም ኤኒ ሀገራዊነት አታይ ህዝባዊነት ይቀርና ይሄ ኩርድ የሆነ ሀገራዊነት የላቸው። ጥሩ አንድ ሁለት ጥያቄዎችን ልጨምር፣ ሰዓታችንም እያለቀ ስለሆነ ምናልባት በተደጋጋሚ የሚነሳ ጉዳይ ስለሆነ ነው የዚህ የኢንዶመንት ልማት ጉዳይ። አራቱ በኢህአዴግ የሚመሩ ክልሎች የኢንዶመንት ኩባንያዎችን አደራጅተው ልማት ይሰራሉ። ከእነዚህ ኩባንያዎች ጋር በተያያዘ ግን በርካታ ትችቶች ይነሳሉ። ግን የእነዚህ ድርጅቶች አራቱ ክልሎች ላይ ብቻ ተዋቅረው መስራታቸው፣ በሌሎች አጋር በሚባሉ ክልሎች ላይ አለመፈጠራቸው የኢኮኖሚ እድገት ልዩነት ምንጭ ሊሆኑ አይችሉም ወይ? ይህንን እንዴት ነው እርስዎ የሚያዩት? ለምን እንደሚነሳ ነው የማይገባኝ። ሰው ነው የሚያነሳው ወይስ ማለቴ ትምህርት ያለው ምናምን ማለቴ ነው። ሰው መሆን አለበት። እና እነዚህ ኢንዶመንት አፈጣጠራቸው ይህም ያነሱ አሁን ሰዎች ካሉ ተአምር ነው። አፈጣጠራቸው ይታወቃል። አራቱ ክልል ላይ እየሰሩ ያለውም ይታወቃል። አዎ አሁን እኛ ገንዘብ ያዝን ቲፒኤልኤፍ ነን። ገንዘብ ያዝንና ገንዘብ ቬትናም ኢንቨስት እናድርገው ታንዛኒያ ኢንቨስት እናድርገው ብለን ልናስብ አንችልም። ትክክል ነው። ይሄ ገንዘብ ኢትዮጵያ ኢንቨስት እናድርገዋል። ሌሎች የሚያማክሩ አንዳንዱ የውጭ ሀገር የሚያማክሩን ቬትናም የሚልም አንስተውልን ነበር። ይሄ ገንዘብ የውጭ ገንዘብ ነው። የትፔሌፍ ነው። ስለዚህ ለምን አንድ ቅር የሚለኝ እኔ ማለት ለአብዛኛው ትፔሌፍ የትፔሌፍ ነው ገንዘብ 100% ኖት 99 ምናምን መመስረቻ ማለት ነው። ብቻችን ለብቻችን ኢንቨስት ከምናደርገው በትግል ጊዜም እየተደጋገፍን ነው የመጣ ነው። ይሄ ለሌሎችም እንስጣቸው ተወሰነ የተወሰነ። አይ ቲንክ አንደኛ አማራ ነው፣ ሁለተኛ ኦሮሞ፣ ሶስተኛ ዶ የሰጠን ማለት ነው። አሁን ደስ ማድረጋችሁ ስህተት ነው ስንሰጣቸው ደስ ይማል ምንድን ነው ብሎ ሊነሳ ይችላል። ለምን ሁሉ ትግራይ የትግራይ ገንዘብ እያለ ትግራይ ለምን ኢንቨስት አላደረጋቸውም ሊነሳ ይችላል። ግን የጅል ጥያቄ ነው። እንግዲህ እነሱም አብረን ስለታገል እንስጣቸው ተባለ። እዚያ ላይ ስህተት አለ ወይ? ዘን ይሄ ገንዘብ ምን ይሆን ለህዝቡ ነው የሚሰጠው? እሱ ላይ አይደለም ለህዝብ የሚሰጥበት ችግሩ እሱ ሳይሆን ችግሩ ይህ የተባለና ለህዝብ ይሁን ተብሎ ህዝቡ ሆነ ድርጅቱ በምንም አይነት እጅ የለው። የራሱ ምክር ቤት አለው፣ የራሱ ኦፊስ አለው ሲዮ ዘን ኩባንያዎች ደግሞ በህግ መሰረት በኢትዮጵያ ህግ መሰረት በኮመርሻል ኮድ መሰረት ተመዘርፈዋል። እንደዚህ ሆኑ። እነዚህ ደግሞ የሚሰሩት በየመንደራቸው ብቻ አይደለም፣ በየክልላቸው ማለት ነው። ጨርቅ የሚመረተው በትግራይ ውጭ አገር ሄዶ ለአገሩ ነው ዶላር የሚያመጣው። ለምን ሀረር ሆኖ ዶላር ያመጣው ሊባል ይችላል። ስሚንቶ የሚመረተውም አብዛኛው ቁጥር ለማስቀመጥ አልችልም፣ መሀል ሀገር ነው የሚሸጠው።
ላይምስቶን ዚያ ነባለው ለምን ሲሚንቶ ዚያ ተሞርቶ ከመይመጣ ለምን ሶማሊያ ይሆንም ምንለኔ ጅል ጥያቄ ነው በክልሎች መካከል ፈታዊ ድገት እንዲመጣ አይደለም እንዲ መንግስት እየሰራ ያለው የመሰረተ ልማት መስፋፋት ፈታዊ ይሁን ሲባል ኢንዶመንቶች አራቱ ክልሎች ላይ ብቻ እየሰሩ ከሆነ አንድ ክልል አለም ብቻ ኮል ይሆን ይችላል ነገርኮ ታንዛኒያም ሊሆን ይችላል ነበር ያ ታንዛኒያ ኢንቨስት እናደርጎ ማን ይጠይቀናል ማንንም ይጠይቀናል ግን ማንንም ይጠይቀናል የለም አዎ ፈታዊ ድገት ከተባለ በክልሎች መካከል ሊዩነት ያመጣል ሳጀስትሮ ነበር አንዳንድ ኮንሰልታንት ያገራችን ነው እናመጣዋለን ግን ስለዚህ ጸበል አይደለም ቲፒኤልኤፍ ለምን ለሶማሊያ አልሰጣቸው ቲፒኤልኤፍ ለምን ለጋምቤላ አልሰጣቸው በየትኛው ህግ በየትኛው አሰ እንዲባል አይደለም እነሱስ እንዲያዋቀሩ ማድረግ አይቻልም ወይ የሥራ ዕድል መፍጠር የሚሆነው ለአካባቢው ካንጋል ካላቸው ገንዘብ መከረከ እኛኮ ውጭ ያመረት ነው ገንዘብ ነው ያው ገንዘብ አመረተ ብዙ ገንዘብ ያዘ አገሪ ውስጥ ይዘን መጣ እዚህ ኢንቨስት አድርጎ ብለው የሚለመን ነው እነሱ ህዝቡ ካዋጣ ማን ይከለክለው አዎ መሰረታዊ ጥያቄ ምን ይሄ ለምን ትግራይ ላይ ተሰራ ለምን አማራ ክልል ተሰራ አይደለም ፍትሃዊ እድገት አንድ የኢኮኖሚ ማህበረሰብ ሲባል በሌላ በኩልስ በክልሎች መካከል ምን አይነት ነገር ሊሰራ ይገባው ይሄ ምን መሰለህ ይሄ ለአፋር ፖለቲካ ድርጅት ማነሱ ነው ምናምን ካላቸው ሊያደርጉ ይችላል ማን ይከለክላቸው ይከለክላል የልዩነት ምንጭ ሆኖ አይታየው ትምህርቱ ልዩነት ያመጣል ምን ያለው ምንድን ነው የአፋር ማነው ድርጅት ተፋብ ይዞ አብዴፓ ሆይ ማን ከለከለው ሀረር ብሔራዊ ሊግ ማንከረከረ ነገር ግን እነዚህ አጋር ክልሎች አቅም ግንባታ ስራዎች ያስፈልጋቸዋል ተብሎ ልዩ ድጋፍ ቦርድ ተቋቁሟል እና ምን ይደረግ ነው አሁን እኮ ችግሩ ምን መሰለ የእንትን ጥያቄ ሆነ የከለከላቸዋል ወይ ነው የጥያቄ እናንተ እንደ ልዩ ይሄ መንግስት አይደለም ገብቶኛል የከለከላቸው ባይኖርም እንደ ስጋት ከታያችሁ ልዩ ድጋፍ ቦርድ ለማስፈል ከተአመነ ያስፈልጋል ይያምኑ ነው ከማ መከለከላቸው ማን ይከለከላቸው መልካም እንለፈው እንደው ሌላ አንድ ታሪካዊ ጥያቄ ላንሳ በቀረችን ጥቂት ደቂቃ ላይ እንደው ብዙ ጊዜም ስለሚባል ነው እርሶ ንግግሮትን ብዙ ጊዜም ስለመከታተል ነውና አንድ የውጭ ቃለ መጠይቅ ላይ ነው እንግዲህ በኤርትራ ጉዳይ ላይ ቀድሞ ተይዞ የነበረው አቋም በተለይ የቅኝ ግዛት ጥያቄ የኤርትራ ትግል ጥያቄ የሚለውን ጉዳይ እንደገና ቢታይ ቢፈተሽ ጥሩ ነው ምሁራን ቢያዩት የሚል አስተያየት ሰጥተው ነበርና ዛሬ ላይ ሆኖ ሲያስቡት እንደው ስተት መስሎት ነው አሁን ስተት ሆኖ ይታየዋል ዛሬ አንድ ነገር ከሱ ጋር ተያዘ ጅቡቲ ለፈረንሳይ ማን ሰጠ አንድ ጥያቄ ኤርትራ ለጣሊያን ማን ሰጠ ምን ጥያቄ ምን ጠይቀ ይችላል ወይ ጠይቀህ ትመልስልኛለህ ወይ ማውን ተልሰለ የብዬ የኤርትራ ጥያቄ ኤርትራ ከኢትዮጵያ ጋር እግረ መንገድ ጨምረን ልመልስልህ ኤርትራ ያው 10 አመት ነው ምናምን ከእንግሊዝ ቆይታለች አይደል አዎ ከዚህ በኋላ ከኢትዮጵያ ፌደሬት ሆነች በትልቅ ደስታ እንደ አንድ ኤንቲቲ ሆና ያንደርስታንድ አንድ ኤንቲቲ ሆና ያቱ ራስ አገዙ ነው ገባ ፌደሬሽን ይሄ በአፍሪካ የነበረው ያን ጊዜ የዲኮሎናይዜሽን ፕሮሰስ ነበር ኮሎኒያል ባውንደሪ ነው ባውንደሪያችን ሚል ለጨርቅ 3 አመት ነው የቀረው ግን ኢትዋዝ ኦልሞስት ፊኒሽድ እና ኤርትራ ፌደሬሽኑ ማፍረሱ በኢትዮጵያ እና በኤርትራ የነበረው ግንኙነት ምን አይነት ዳሜጅ ደረሰ ነው የኔ ጥያቄ መደረግ ነበረበት ወይ ኮሎኒያል ባውንደሪ ነው ባውንደሪያችን የሚባለው 60 ነው የጸደቀው አይደል ከዚያ በፊት ግን ያው ታሲት አግሪመንት
አጠቃላይ እንትን ግን ነበረ። በጣሊያንና በኢትዮጵያ መካከል በአፍሪካ ነው አፍሪካ እኮ ነው ነው እና ፌዴሬሽኑ ለምን እኛ አይካረም ቅኝ ግዛት ነው ብለናል። ያው የታወቀው 63 አፍሪካን ዩኒየን ተፈርሟል። የቅኝ ግዛት ድንበር ነው የእያንዳንዳችን ድንበር። ያንን ቅርጽ ይዘን ነው መሰለው አጼ ኃይለሥላሴ ፈርሟል። የቅኝ ግዛት ድንበር ነው ድንበራችን። ኤርትራ ሞቀ ግዛት ነበረች። ለምን እንደሄደች ስቲል ማን እንደሰጠ ኤርትራ ለጣሊያን ነው መጠየቅ ያለው። ወይ ጠይቀ ትነግረኛለህ ወይም አሁን የሚሰሙ ይመልሱ። ዘን ቅኝ ግዛት ነው ወይ ቅኝ ግዛት አይደለም የሚለው ጥያቄ ተነሳ። ኋላ ቅኝ ግዛት አይደለም። ቅኝ ግዛት ማለት የሰለጠነ አገር በደካማ አገር የሚያደርገው አገዛዝ ነው። ሪሶርስ ኤክስፕሎይት ለማድረግ፣ ካፒታል ኢንቨስትመንት ለማድረግ፣ እንደሚሉት ለማሰልጠን እና አሁን ኢትዮጵያ በነበረችበት ሁኔታ ይህን ያህል ካፒታል ኖሯል ነው ወይ የኤርትራ ሪሶርስ ለኢትዮጵያ ፋብሪካ ለማምጣት? That was a pattern of colonialism, ቅኝ ግዛት። ኦር ኤርትራ በሌላ መንገድ ያልሰለጠነች ሆና ፖለቲካሊ ሶሻሊ ያሰለጠነች ሆና አውሮፓውያን አፍሪካን ሲገዙ እንዳሉት ኤርትራ ያን ጊዜ ማልቲ ፓርቲ ነበረች። ኤርትራ የጠነከረ ሌበር ዩኒየን ነበራት። ኤርትራ ነጻ ጋዜጣ ነበራት። እና ቲፒኤልኤፍ ቅኝ ግዛት ያለው ኢትዮጵያ በየትኛው አቅሟ ምን ያህል ካፒታል ይዛ ምን ያህል ሪሶርስ ምን ያህል ወርቅ እንደዚህ ቅኝ ገዢዎች ሄደች ምን ተነሳ አጥሉታል። ቅኝ ግዛት ልትገዛ አቅም የላት ሚል ኤርትራው ናቸው ደግሞ ያነሱ። መልካም ቅኝ ገዢ ሆና የቅኝ ገዢነት ቁመና አልነበራት። አንደርስታን ትክክል። እኔ አጥኖት አልከለክል ብለናል። ተሳስተን ልንሆነ በጥናታችሁ መሰረት ደግሞ ኢትስ ኖት ኤኒቲንግ ማቴሪያል ማለቴ እኔ ኢትዮጵያ ደካማ ናት ቅኝ ግዛት ልትይዛ አትችልም። በተለይ ከእሷ የሰለጠነች ኤርትራ አሉ ኤርትራኖች። ከአማራ ሊቃውንትም ተጨመሩ ወደ አጥኖት። ግን ሻዕቢያ ያደረገው ትግል የጸረ ቅኝ አገዛዝ ትግል ነው ብሎ ማመን ግን ከባድ ነው። ያን ጊዜ የፌዴሬሽኑ አካል መሆኗን እንደ ቅኝ ግዛት ታሳቢ ተደርጎ ነው ፈረሰ እኮ። ሲፈርስ ቅኝ ግዛት ሆነ። ሲፈርስ ነው እኮ እንደሱ ያለት። አሁን እኮ እነሱ እየለወጡት ነው። ይህ አቅም የላትም የሚለው የተያዘ ነው። አቶ ስብሐት ነጋ እንደው የመጨረሻ ነገር አሁን አገሪቱ ካለችበት ሁኔታ አንጻር ያለውትን ተስፋ ኢትዮጵያ ካለችበት ሁኔታ አንጻር የመጨረሻ ተስፋ የሚያደርጉትን ነገር እንስማና እናጠናቅ። አሁን ኢህአዴግ በያዘው ታድሶ ይደ ግሪጆች እንደሚሉት ኮሸስ ኦፕቲሚዝም እኔ ኢህአዴግ ሁለት ነገሮች ህዝባዊነት እና ሀገራዊነት የሁሉ አቺቭ አድርጎ አሁን የተቀመጡት ድክመቶች ፈታኞች እንኳ ቢሆኑ ያስቀመጠው በጥልቀት መታደስ የሚለው እንደሚፈጽምበትና እነዚህ ነገሮች ብቻ ሳይሆኑ
የኢትዮጵያ ብሔር ብሔረሰቦች እስካሁን የነበራቸው በዓለም ተወዳዳሪ የሌለው ስቃይ ነበር። ይሄ በምንም አይነት ምልክታቸውም አይኖርም። ያለፈው ዘመን እክሳለሁ። ሁሉም እንደሚነሳ ተስፋ ሳይሆን እምነት አለ። እጅግ አመሰግናለሁኝ አቶ ስብሐት ነጋ፣ የኢፌዴሪ የውጭ ግንኙነት ስትራቴጂክ ጥናት ተቋም ማዕከል ዋና ዳይሬክተር፣ ስለሰጡን ቃለ መጠይቅ አመሰግናለሁ። ተመልካቾቻችን፣ የዛሬው የኤኤንኤን የፊት ለፊት ፕሮግራማችን ይህንን ይመስል ነበረ። ስለተከታተላችሁን እጅግ አመሰግናለሁ። ታንክ ዩ። አመሰግናለሁ።